በሴፍ ሳይሆን በሐቀኝነት በትክክለኝነት ማለት ነው ኢንሻአላሁ ተዓላ ግን ባንድነስ በኢትዮጵያ ስም በተከፈተ ፔጅ ላይ ሁሌም ይጽፋል ሁሌም ማለት ነው ሌላኛው ደግሞ ባህዲኛ ነው ኢንሻአላህ ይሄንን ስክሪን ስማ ሜንት ቴምላንድ አምላክ ሰው ሆኖ መጥቷል የሚልም የለም ራሱ ማለት ነው ግልጽ ነው ሁለተኛ ደግሞ ኢየሱስ ራሱ በእግዚአብሔር አምሳል የተፈጠረ ሰው እንጂ እግዚአብሔር ሆኖ የመጣው እግዚአብሔር ክርስቶስ የእግዚአብሔር ማለት ክርስቶስ እግዚአብሔር ኢዳካ አቢዋ ኡሜ ያ ረሱላህ ኢዳካ ሩሂ ወደሜ ያ ሀቢባ بسم الله الرحمن الرحيم الحمد لله رب العالمين والصلاه والسلام على رسول الله صلى الله عليه وسلم ودنا تكبراتكم ديت قناه البيت سبوج مسلمي توندموچي السلام عليكم ورحمه الله وبركاته نين كرسان بنو سلام بياچو الله زاري ان شاء الله جاچرونو ملسوچين يجيبك يالو تفتاتن اندمتايت بسمونو عالمين ياسقط ياسكفا يانا انددان نغرال يام يا فرنساي منجيس رسول الله صلى الله عليه وسلم حبيب الله وحبيبنا اشرف الخلق بمساعده مكنات بزوج تكوتنال بزوج ازنال بزوج الكسنال بزوج የተለያዩ መንገዶችን ተጠቅመዋል ብዙዎች ይሄንን ለማውገዝና ለማቃወም ብዙ ነገሮችን ተጠቅመዋል ለምሳሌ ምርት ያ ፈረንሳይ ምርት ወደ ራስ ሀገር ወደ ሙስሊም ሀገራት እንዳይገባ በማድረግ እንዳያስገቡ ጥሪ በማስተላለፍ እንዳይሸጥ እንዳይገዛ በቃ ብዙ ነገራቶች በሰላማዊ ሰልፍ ኤክስ በማድረግ ጽሁፍ በመጻፍ ለረሱል ያለውን ፍቅር ያለውን ውዴታ ያለውን መሐባ በብዙ መልኩ ገልጿል እኛስ በየትኛውናል ይሄንን ለራሳችን ተዋለን ማለት ነው ነገር ግን ይህንን አስመልክቶ የሙስሊም ሀገራት የወሰደውን እርምጃ በእኛ በሀገራችን ላይ ጽንፈኛና አክራሪ ለእስላም ጥላ አመለካከት ያለ ሰው ሁሌም ለእስላም ያለን ጥላ አመለካከትን በአንድነት በኢትዮጵያ ስም በተከፈተው ፔጅ ላይ ሁሌም ይጽፋል ሁሌም ማለት ነው እስላምን አንድም ቀን ከፍ ሲያደርግና ዝቅ ሲያደርግና የሌለውን ነገር ሲቀጥፍ ነው የምናየው ነገር ግን ዛሬ ጧት ገብቼ ያየሁት ነገር በጣም ነው የገረመኝና ያናደደኝ ራሱ ማለት ነው ኢቢኤስ ቢቢሲ ኒው አማርክ በሚለው ላይ ማለት ነው በዛ ፍጅ ላይ የሚጠቀመው ሰው ሚናላ ለእናንተ ለማሳወቅ አክል ነው ጽንፈኝነቱና አክራሪነቱ ሚናል ጥላ አመለካከት እንዳለው ማለት ነው ሰው መልእክተኛ ነብይ ተሰደባል ነብያችን ተሰድበዋል መልእክተኛችን ተሰድበዋል የሳቸው ስም አንቋሽዋል ለእስላም ያለን ጥላ አመለካከት ገልጿል ስለዛ የዛ ሀገር መንግስት ምርት ወደኛ ይግባ ብሎ ራሱ በራሱ ሀገር ላይ በወሰደው እርምጃ በተናገረው ነገር ላይ ገብቶ የሌለ ነገር እየተናገረ ያማስላል ቢቢሲ ነው አማርክ አንብቡ ዚጋ የቱርክ ፕሬዝዳንት ራሲብ ጣይብ ኤርዶጋን ቱርካውያን የፈረንሳይን ምርት ከመጠቀም እንዲቆጠቡ ጥሪ አስተላልፋ ይላል አቀረባ ይላል ቱርካውያን የፈረንሳይን ምርት እንዳይጠቀሙ ጥሪ አቀረባ በምን ምክንያት ሁላችንም እናውቃለን ነገር ግን እዚህ ጋር ተጻፈ የተለየ ነው ምን ይላል ኤርዶጋን ይሄንን ያሉት ፕሬዝዳንት ማክሮን ጽንፈኛ እስላማዊነትን ለማዋጋት ቃል መግባታቸውን ተከትለው ነው ይላል ምንን ጽንፈኛ እስላማዊነትን ለማዋጋት ቃል መግባታቸውን ተከትለው ነው ይላል እንደ ኳተር ኩዌት እና ጃርድን ባሉ ሀገራት የፈረንሳይ ምርቶች ከመደብር መደርደሪያዎች ምን እንደሆን ላይ ተነስተዋል እንደ ኳተር ኩዌት ሌሎች ሙስሊም ሀገራቶች የተወሰኑ ሙስሊም ሀገራቶች አብዛኛው ማለት ነው የፈረንሳይ ምርቶች ከመደርደሪያ እንድነሳ ተደርጓል ይሄን በተመለከተ ግን ይህ ሰው ምን ብሎ ነው የጻፈው ጽንፈኛ እስላማዊነትን ለመዋጋት ቃል መግባታቸውን ተከትለው ነው ይላል ሱብሃንአላህ አያችሁ ለእስላም ያለውን ጥላቻ ለእስላም ያለውን ጥላ አመለካከትን በዛም በቢቢሲ በኢትዮጵያ ስም በተከፈተው ፔጅ ሁሉን አቀፍ ተባለው ነገር ላይ ስለ አንድ ሃይማኖት ብቻ አንስቶ የሌለ ነገርም ሲም በማስጣት የሌለ ነገር በማዋሸት መመቅጠፍ ሁሌም ይጽፋል ሱብሃንአላህ በጣም ይገርማል ግን ረሱል ሰለላሁ ዐለይሂ ወሰለም እንወዳለን ስለ ረሱል ሰለላሁ ዐለይሂ ወሰለም እሳቸው ማለት አሽረፈል ኸልቅ ናቸው በደንብ እናውቃለን ስለሳቸው ሐቢቡላ ወሐቢቡና ያአላህ ወዳጅ የኛ ወዳጅ ናቸው እሳቸው ቢአቢ ወኡሚ ያ ኸይረል ወራ አው ዓለም በገለጸበት መልኩ ነው ረሱላህ ሰለላሁ ዐለይሂ ወሰለም በሁላችንም ልብና ነገር ግን አንተ ያንተን አምላክ ያልከውን ከምትወደው በላይ እኛ ረሱላህ ሰለላሁ ዐለይሂ ወሰለም እንወዳለን ረሱላህ ሰለላሁ ዐለይሂ ወሰለም ካላህ ቀጥሎ ያሉት ውዳችን ነው ማለት ነው በጣም የምንወደው ነቢያቶች ሁሉ ያአላህ ወዳጆች ናቸው ያአላህ
ባሮች ለየት አሉ። የለኛ ደግሞ ሁሉም ብርቅና ድንቅ ወርት ናቸው። ኢየሱስም ጭምር ማለት ነው። ነገር ግን አንተ ለእስላም ያለን ጥላቻ ጥላ መልካከቴን የወረደና የዘቀጠሳሰብን የምታስበው ለምን መሰለህ? የባይብል ጥቅሶችን ኡን ለማድረግ ነው። እስላም ጽንፈኛ ነው፣ እስላም ገዳይ ነው፣ እስላም አሸባሪ ነው የምትለው ራስህ ለመግደል ስላሰብክ ነው። ባይብል በሰንበት ቀን የሚሰራ ሰው ይገደላል። በዘጸአት ምዕራፍ 31 ከቁጥር 12 እስከ 15 ይህንን በሰንበት ቀን ሙስሊሞች ይሰራሉ፣ አንተ ባትሰራ ይነግዳሉ፣ ሱቅ ክፍት ነው። ስለዚህ ሙስሊሞችን ለመግደል የሚጠቀሙት ነገር ነው፣ የሚጠቀሙት መንገድ ነው። እስላም ጽንፈኛ ጋራጅ ገዳይ የሚሉት ይህንን ነገር ኡን ለማድረግ ነው። በሉቃስ ወንጌል ምዕራፍ 19 ቁጥር 27 እነዛ በላያቸው ሊነግስ ያልወደዱትን ጠላቶችን ወደዚያ አምጣቸው በፊቴ ምራዳቸው ይላል። ስለዚህ ሙስሊሞች በአንተ ተሳሰብ ወይም እኛ በኢየሱስ አምላክነት አናምን። በኢየሱስ አምላክነት አለማመን በኢየሱስ ንግስና አለማመን ነው፣ በኢየሱስ ፈጣሪነት አለማመን ነው። ስለዚህ እኛን እንድትገድ ባይብል ስለሚያዝ ነው፣ እኛን እንድትጨፍጭፍ ባይብል ስለሚያዝ የግድ የሚጨፍጭፈውን አካል መጀመሪያ እሱ ጨፍጫፍ ነው ብለህ ማቅረብ ስላለብህ ነው። ለእስላም ያለው ጥላቻ በትልቅ ሚዲያ እንደዚህ አይነት የወረደና የዘቀጠ ተሳሰብን የሚጽፈው ማለት ነው። አሁንም አይሳካም፣ እስላም የበላይ ትሆናለች፣ እስላም አሸናፊ ናት፣ እስላም ይስፋፋል። በሴፍ ሳይሆን በሀቀኝነት በትክክለኝነት ማለት ነው። ኢንሻአላሁ ተዓላ እንደምታዩት ይችን ልጅ እስኪ ስሙ ማለት ነው ሁላችሁ። ሰውን በአምሳያው መፍጠር ይችላል አልሽ። እኔ የምለው ከመቼ ወዲህ ነው ፈጣሪነት ሰው መመሳሰል የጀመረው? እሺ አንቺ ፈጣሪን የታ ይተሽ ነው? የኔ ቆንጆ በጣም ጤነኛ ነች። ታዲያ ፈጣሪ በራሱ አምሳል ካልፈጠረን በምን አምሳል ነው የፈጠረን? አዎ ጌታችን በራሱ አምሳል ነው የፈጠረን። የእናንተ ያለ በምን አምሳል ነው የፈጠራችሁ? ደግሞ ፎቶ አንስተሽ ነው እንዴት ነው የምታውቂ? ላሽ ማለት ፎቶ ማንሳት አይጠበቅብንም። ምክንያቱም ፈጣሪ ከሰማይ ወርዶ ራሱ እንደኛ ሰው ሆኖ ኖሯል። ለኛ ስለት ነው። ስለዛ ደሙን ሰጥቶን ስጋ ሰጥቶ ስላኖረን ፎቶ ማንሳት አይጠበቅብን። ልባችን ራሱ ያውቃል ጌታችን፣ ምክንያቱም በሱ ስለምንኖር ማለት ነው። እና እኛ ፈጣሪ የምናመሰግነው መንግስተ ሰማያት እንዳያስገባን ብቻ አይደለም። እናንተ ግን አላ እንደዛ ነው የምታመሰግኑት አይደል? እኛ ስለምንወዶ ነው፣ ስለምንወዶ ከሱ ጋር መኖር ስለምንጓጓ ጨምር ነው የምናመሰግነው ፈጣሪ። እሺ የተጠየቅሽን ትተሽ ሌላ ወር ነው ያወራሽው ራሱ ማለት ነው። ስለ አምላክ መፈጠር ስታወሪ ስለ ምስጋና ታወሪያለሽ። ሙስሊሞች ስለ መንግስተ ሰማያት ስለ እንዲያገባ ብቻ ነው ሲጀመር አንድ ነገር እንዲደረግ ይመዘገናል ወይስ ይጠየቃል? ይለመናል። ምስጋና እና ልመና ላይ ተሻላዎችን በመሰረቱ ማለት ነው። ሲቀጥል ኢየሱስ መፍጠር ይቅርና በእግዚአብሔር እኛን ኢየሱስ በራሱ አምጥ እግዚአብሔር በራሱ አምሳል ነው የፈጠሩ ራሱም ሰው ሆኖ መጥቷል እያልሽ ነው። አምላክ ሰው ሆኖ አልመጣም በመሰረቱ አምላክ ሰው ሆኖ አልመጣም። ሰው ሆኖ ለማምጣት ሰው እንዲሆን የሚያደርግ ሌላ አምላክ ያስፈልጋልና አምላክ ሰው ሆኖ መጥቷል የሚልም የለም ራሱ ማለት ነው። ግልጽ ነው። ሁለተኛ ደግሞ ኢየሱስ ራሱ በእግዚአብሔር አምሳል የተፈጠረ ሰው እንጂ አምላክ አይደለም። በኦሪት ዘፍጥረት ምዕራፍ 1 ቁጥር 17 ላይ ይቅርታ 27 ላይ እግዚአብሔር ሰውን በአምሳሉ ፈጠረ ነው የሚለው ራሱ። እግዚአብሔርም ሰውን በመልኩ ፈጠረ፣ በእግዚአብሔር መልክ ፈጠረ፣ ወንድና ሴት አድርጎ ፈጠረ ይላል። እግዚአብሔር ሰውን በራሱ መልክ በራሱ አምሳል ነው የፈጠረው እያለ ነው እዚህ ጋር። ነገር ግን ኢየሱስም ሰው ነው፣ አምላክ ሳይሆን እሱም ሰው ነው። ዮሐንስ ወንጌል ምዕራፍ 5 ቁጥር 27 አካባቢ ላይ ይመስለኛል የሰው ልጅ ስለሆነ ይፈርድን ስልጣን ሰጠውላል፣ ወይም ከ28 ቀጥላችሁ ማለት ትችላላችሁ። ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ ነገር ግን አሁን ከእግዚአብሔር የሰማሁትን ሰው ነው የሚለው፣ ሰምቼ እውነት የነገርኳችሁን ሰው ነው የሚለው ራሱ ማለት ነው። ዮሐን ማቴዎስ ወንጌል ምዕራፍ 11 ቁጥር 19 ላይ የሰው ልጅ እየበላን እንጂ እየጠጣምቷል ሰው ላለ ራሱ። ሉቃስ ወንጌል ምዕራፍ 7 ቁጥር 34 ሰው ላለ ራሱ ማለት ነው። ልክ ነው። 11 ማቴዎስ ወንጌል 19 አካባቢ ላይ ይመስለኛል አለ ራሱ። ስለዚህ ኢየሱስ ራሱ ሰው ነው፣ ራሱ በእግዚአብሔር አምሳል የተፈጠረ ነው እንጂ ራሱ እግዚአብሔር ራሱ በራሱ መልክ የፈጠረን አይደለም። እዚህ ጋር እግዚአብሔር ሰውን በመልኩ ፈጠረ ሲል ኢየሱስም ጭምር ነው ማለት። ኢየሱስ ደግሞ በእግዚአብሔርና በሰው ፊት ያድገ ነበረ ሰው እንጂ እግዚአብሔር አይደለም። ለምሳሌ እስኪ እንየው። በሉቃስ ወንጌል ምዕራፍ 2 ቁጥር 52 ላይ ቢታዩት ኢየሱስም ደግሞ በጥበብና በቁመት በመጎስም በእግዚአብሔርና በሰው ፊት ያድግ ነበር ይላል። በማ በእግዚአብሔርና በሰው ፊት እግዚአብሔር ሰው ሆኖ ያመጣ ሳይሆን ኢየሱስ ራሱ በእግዚአብሔርና በሰው ፊት ያድገ ነበረ የሰው ልጅ ነው ራሱ። እንደዛ ከሆነ ኢየሱስ ራሱ በእግዚአብሔር አምሳል የተፈጠረ ነው። እንመጣበታለን በማስረጃ።
ማርቆስ ወንጌል ምዕራፍ 10 ቁጥር 18 ላይ ስለምን ቸር ስለኛላችሁ ቸርካ አንዱ እግዚአብሔር በቀር ማንንም የለምና በማለት ኢየሱስ ይናገራል። ከእግዚአብሔር በቀር ከላስ እሱ ቸር አይደለም እግዚአብሔር አይደለም በመሰረቱ። ታዲያ እግዚአብሔር ራሱ ሰው ሆኖ መጥቷል አንሹ ከየትም ተሽሙ ኢየሱስ ራሱ እግዚአብሔር ራሱ ሰው ሆኖ የመጣ ነው ወይስ ኢየሱስ ራሱ ኢየሱስ እግዚአብሔር ነበር ሰው ሆኖ የመጣ ወይስ በእግዚአብሔር ነበር ሰው ይያድገ ነበር ሰው ኢየሱስ ራሱ እግዚአብሔር ወይስ አንድ እግዚአብሔር ያለ ሌላ አካል? በአንደኛ ቆሮንቶስ ምዕራፍ 3 ቁጥር 23 ላይ ሁሉ የናንተ ነው እናንተም የክርስቶስ ናችሁ ክርስቶስም የእግዚአብሔር ነው። ታዲያ ክርስቶስ እግዚአብሔር ሆኖ የመጣ ወይስ የእግዚአብሔር? ክርስቶስ የእግዚአብሔር ማለት ክርስቶስ እግዚአብሔር ማለት አይደለም። ሁሉ ነገር የናንተ ማለት ሁሉ ነገር እናንተ ማለት አይደለም። እናንተ የክርስቶስ ናችሁ እናንተ ክርስቶስ ናችሁ ማለት አይደለም። ክርስቶስም የእግዚአብሔር ነው ማለት ክርስቶስ እግዚአብሔር ማለት ሳይሆን የእግዚአብሔር ማለት ነው ራሱ። በአንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ምን ይላል? አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል በሰው መካከል ያለው መካከለኛ ደግሞ አንድ አለ እርሱም ሰው የሆነ ኢየሱስ ክርስቶስ ኢየሱስ ነው። ሰው የሆነ ክርስቶስ ኢየሱስ ነው በማለት ይገልጻል ማለት ነው። እሱ ራሱ በእግዚአብሔር አምሳል ተፈጠረ እንጂ የፈጠረ አይደለም። እስኪ እንየው ኤፌሶን ምዕራፍ 4 ቁጥር 24 ላይ ማለት እንችላለን። ለእውነትም በመሆን ጽድቅናና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱዋል። እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ። ስለዚህ ኢየሱስ እንደ እግዚአብሔር ምሳሌ የተፈጠረ አዲሱ ሰው ነው ማለት ነው። እኛን አምላካችን አላህ ስብሐተ ወተዓላ በራሱ ምሳሌ ፈጥሮናል። ይሄ ማለት እኛ እንደምን በላይ ባላል ማለት አይደለም። ይሄ ማለት እኛ አምላክን እንመስላለን ማለት አይደለም። እኛ እንደምንና እሱም ያያል። የሱ ማየት ከኛ የተለየ ነው። የኛ ማየት በግርዶሽ የተከለ እንትነው ነው። አምላካችን አላህ ነገር ግን ሁሉንም ቦታ ያያል። እንደምንሰማው ይሰማል። የሱ መስማትና የኛ መስማት ተለያየ ነው። እንደምንና ያያል። እንደምንናገረው ይናገራል። የኛ መናገር የሱ መናገር አይደለም። አንድ አይደለም። አምሳል ማለት ይሄ እንጂ አምሳል ማለት ልክ ኮፒ አድርጎ መፍጠር አይደለም ራሱ። ይሄን ይመስላል። ሌላ ደግሞ ያው ሁለተኛ እንምጣስክ። ሌላኛው ደግሞ ባህዲኛ ነው። ኢንሻአላህ ይሄንን ስክሪን እስማ ዊጣሞ አማኔ ኦርባት ፊልም ሰቦ አማኔ እበይ ማሰሞኮ ባዱ ሊሰምለስ ካይንጁ ለሌ ዊታገሮና ያማ ጋሰሞኮ ማይን ወ ዊጣማ ኦርባት ፊልም ሰቦ ባሬ ካባደም ሻምሶ ኤድቴ ዘምታ ኦርባት ዊጦለንጂ ኦርባት ዊጦበጋ ማትበጋነ ምሽሲድ ቶዮ ኤዶ ሞመነቴ ዝታ ካንም መሰበካት ካንም መወጫት ካንም መለፈለፋት ኒያይማኖቲ ሻምሱ ሰበኩ ወንጌል ትግክላ ቁርአን ትግክላ እሱወት ሃንቆ ጎጎ ታኪሶአን ያ ማቲሲዳ 0 ከ0 ማምሲድ ቶዮ ግን ኔሶ ሃንቆ ወንጌል ማንዳፊ ሎማመነ ክርስቶስ ኢየሱስ አለኩ ሃንቂ ክስላ አዋሮኩ ሎበከታጂ ወባኙ ዮ ሞለናን ጠንቶጣቲ ስለዚህ አትወጮሽ ቆጳነሜ ካንቶሜ ማታ ክርስቶስ ኢየሱስ አማሪን ለወበን እ አመነሜ ኪዮሮር ባደ ክስላምኪ ክርስቶስ ኢየሱስ አማሪን ለወበን እቲ እሺ ይቀርሳ ያላችሁ ይመስለኛል ልትበን ጋስታክላታ ኪባብል ኢጃጀሚያ ማትመንች ኢጃጀሞ ካይስጀም ገታሞታ ማንፋይደው ይክ ለቋሶ ማሉትበን ምክንያትም አት የኒወጪን ኪን መላዮም ቢያስለሴ ወጮት ጠነተውም ቢያ ወጮት ለቾም ቢያ ምክንያትም ለቅታን ኢትዮኮክ አጎኮክ ሹምን ጌሮኮክ ሀቢል ቢጠሎኮክ ኮቤ ቢጠሎኮክ ግብር ሚቆኮክ ዋይ ተመደየም ይክለ ሉትዌን ስታፊም ለነ ኮዲመ አን አየም መራይም እሰቤ ወን ቴም ትክለኛ ኮጎ ጎንደበሪም እሰቤ ንሶዲሚ ኪኖውስ ዘይትኔ ቡልኔ ሹንኩሩቲኔ ለምለም ሳንቲብኔ መንቀውን ሳደበለው ማይ እክ ለቆን ሰው ማይ ነገር ግን ቡሊ ደበልኮ ሶዶም ኦዲም ቡሉ ሙልቤ ቡሉ አኩለ ማሮኖክ ለይ ለሜ ኮዲም አት ራሶም ሚ ጋስታ ኪላታ ዮንት ቢጂንስ ፍርካስታ ኢኖጬን ለጌ ዘፈኒንስ ከጂንስ ሆሮር ሆቃ ሚስ ሱለለደ ሚስ ሚዳ ናጋ ኪላታ ጥልጥል ሚስ ፍሪማሶ ኢኖጬን ለጌ ኬስ ባይብል ገዘመ እንጂ ወጨቆይ ቆሮንቶስ ማት ቆሮንቶስን እሸይጣ ተመኔ ሶሮን ጥቃነን ሰዲ ሶሪንስ ያነነ ማዮ ሜንት ቴምላንድ ዊት ኢት ወነ ዚመሙናዮ
هجم إجاجم يوكوك دقمو مايتو قزاونا تبوغان بوشامونا فاكرو يو لندش منش مهم تماتين هسولاش ميني أفوتاك إلا اسمش تأبيتونا يوك تموتوس ماتوني ماتبوتوس النيم وشيت تتلامو تيكانو توموني ماتوني لندش منش هندم لچونيم قزان تونا يوك إس غونشون أدل شكين تيم غونش تماستين غونش لسيسين فاكرمو يتو سلازات إن مالسوكتين لغاستا كلاتا كي بايبليك ميولد بايبل موجود قوستا لهم مالسوكون دمو كينين اوكي لندش منش سورة لدلو بايبل فاكر كوي غاستا كلاتا إيه سورة ويليكا لفستا غيرا غيسا غرب لتا إن نوچين لغاستا لكا أورز دلاغي مانن وشيطة لمينة لمانن تيقان نونتون لندش منش غونش حبيل لدلون غونش ما يسام ودمي لندش منش حبيل لدلون ek bat okok gonch lende chabile dewanas lende chonda habile habile gonch habile de lamne kolas wabeyonne shigigama akoman natte ko bible wabeyonne shigigama akoman nok mat korontosan ushe tatmone mato netti konti kisana babitantot lendish manch hororen do fokalas hogos sitonatte ko mulichala hogos ta qullikata ke inyo chin legem macharashan mat من دبا لكويو مها مها كريستوس لا يمرقوي كريستوس لا يمرقوي مكناتين اي يمي شو من مروكوك ايتوكوك اقوكوك حبيل الدوكوك قبر مكوكوك كوبا بيتاقلو منجو واكي اكا امتنو من اي يمبي كينيس ايا زفنين شوو دمكوك موزيكين كدين سوري لدين شتو لدين هرور فوقاين بابل جاجو بلابسا افكوين دانم حسوكوس وچين افوغوني حسوكوس ايهن حسوكاني بغان كريستنا هورا مروكوك اسلمنا ايكن اندم حسو بيكن اسلمنا ساتا فروان اي مدمي شو من غيروكوك عمل لكين مروي زايتيني شنكروتيني بوليني قوي ساموكاني تيوچون ايك لكوا سومون بايبلا ماتو بيتك سوغوم ماتو سنجيلان اشيطة تونتو تيكانو توموني هون ساكابن لبسان فمن يوصلني انجري كان نزي كولو كان نسو تيزازات انديتون المشير ماتشاروكوك منشيتنا ميزم تماسو بيك ايما منني هندينز هوفاني ايهوكوك يوك هندي هوفاني يوكوك سلزا ات وابيون بايبت لك هاوين بايبت لوسان دانامس هاوين تيبي منش بايبت لوسان كانت تماسوك تاقل اتا باتو سي سي بي ات وابي ما اكاتوان هندينز هوفاني اكاتوان اتو سلزا غاستا اي وردتينز فيت ليومان ان شاء الله كان نوريسوم